አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማሊከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለሰዓቱ ባልነው ባዘጋጀነው መረጃ ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ሃናን ጣሃነኝ። ተከታተሉን። የኢትዮጵያ ሙስሊም ሆይ፣ በእርግጥም እሁድን ሰማይ ዝቅ ምድር ከፍ ቢል እንኳ በአብዮት አደባባይ ማፍጠር ካልቻልክ ከተማይቱ የኔ አይደለችም ብለህ እንደ ተስማማህ ወቀው። ከተማይቱ ከተማህ ናት። ከተማህ ምኑ መሆኗን ማሳየት ያንተ ፋንታ ነው። በ1966 አባት እናቶቻችን ታላቁን ሰላማዊ ሰልፍ ሊያካሂዱ አቅደው ሲንቀሳቀሱ ልክ እንደ ዛሬው ቤተ ክርስቲያኒቱ የተቃውሞ ደብዳቤ ጽፋ ነበር። መንግስትም ተቃውሞ ነበር፣ ግን ሙስሊም አባት እናቶቻችን መስሚያችን ጥጥ ነው ብለው ዓለምን ያስደመመ የተቃውሞ ሰልፍ አደረጉ። እነሱ ያንን ያደረጉት አገሪቱ ኦፊሴላዊ ሃይማኖት በነበራትና ለሙስሊሙም ህጋዊ እውቅና ባልተሰጠበት ወቅት ነበር። የኢትዮጵያ ሙስሊም ሆይ፣ ሴኩላሪዝም ከታወጀ ከ47 ዓመታት በኋላ በገዛ ከተማህ ማፍጠር ካልቻልክ ስለ አባት እናቶችህ ትግል አፍ አውጥተህ ባታወራ ይሻልሃል። ፊንፊኔ ኢንተርሴት በገጹ ያሰፈረው አብዮት አደባባይ የአንድ የእምነት ተቋም ንብረት ሳይሆን የህዝብ ነው። በቅርቡ የታደሰውም ከሁሉም ግብር ከፋይ በተሰበሰበ ገንዘብ እንጂ በአንድ ቤተ እምነት መዋጮ አይደለም። ክርስቲያኖች መስቀልን እንደሚያከብሩበት ሙስሊሞችም የኢፍጣር ስነ ስርዓት ሊያካሂዱበት ሙሉ መብት አላቸው። በዚህ ዘመን እንዲህ አይነት ተቃውሞ ማንሳት በራሱ ነውር ነው። የችግሩ ምንጭ ስያሜው ከሆነ የከተማው መስተዳድር ወደፊት በሚለዋወጣቸው ማንኛቸውም ደብዳቤዎች ላይ አደባባዩን ገለልተኛ በሆነ ስያሜ ሊጠራው ይገባል። እች ሀገር የአንድ ብሔር ወይም ሃይማኖት ብቻ አይደለችም ጎበዝ። ያለው ብቸኛ አማራጭ ተከባብሮ በእኩልነት መኖር ነው። ጋዜጠኛ ሳዲቅ ስለ ኢፍጣሩ የጻፈው ጸረ ኢትዮጵያ ማን ነው? ዘፋኝ ዳንኪራ ሲመታበት ኢትዮጵያዊነት ሙስሊሞች ካፈጠሩበት የሃይማኖት አለመግባባት ከእንደዚህ አይነት ቂላቂል መሰሪ ጸባጫሪዎች የዜጎችን መብት ነጣቂዎች አስነጣቂዎችና ጸረ ኢትዮጵያውያን ጋር ተደምሮ ለጎደለ ሙላነት ዜጋ መሆኑ ነው። አገሪቷን እግር ተወርች ጠፍሮ የውሃ ልዮሽ የሚያስኬዳት ኢትዮጵያ የሁሉም እምነቶች እምነት የሌላቸውም ዜጎቿ መሆኗ በ1966ቱ አብዮት ተረጋግጧል። ኢትዮጵያ የሁሉም ብሔሮች ናት። ይህ ካልተዋጠልህ አንተ ተንኮልህን እየጠነሰስክ በጥንቱ ስነ ስርዓት መጫኛ ተጠፍረህ ባለህበት ሂድ። እኛ ግን 21ኛውን ክፍለ ዘመን የሚመጥነውን ጉዞ በአንተ አለመረዳት ሳቢያ አናቆመውም። አንተ ኢትዮጵያዊነትን ለይስሙላ የምታቆላምጥ ጸረ ኢትዮጵያ ነህና በሁሉም ለሁሉም የሆነች ኢትዮጵያን መገንባቱን እንቀጥላለን። ልብ ያለው ልብ ይበል። ስለ መስቀል አደባባዩ የኢፍጣር መርሃ ግብር በአክቲቪስት ሞክታሮቪች እየተጻፈም በመስቀል አደባባይ የታሰበው የእኛ ሙስሊሞች የኢፍጣር መርሃ ግብር የኦርቶዶክስ ቤተ ክርስቲያን መቃወሟን ባየው ጊዜ አዝኛለሁ። ምክንያቱም ከተከበረችውና ታሪኳ በሙሉ ከመቻቻልና ከሀገር አንድነት ጋር የተቆራኘው ቤተ ክርስቲያን የሚጠበቅ አይደለምና ነው። ለምን? ኦርቶዶክስ የነቢዩን እንግዳ ያስተናገደች ታላቅ ሃይማኖት ናት። የመስቀል ጦርነት ሲፋፋም በመካከለኛው ምስራቅና በአውሮፓ የኢትዮጵያ ኦርቶዶክስ ያልተሳተፈች ናት፣ የተቃወመች ናት። የመስቀል ጦርነት ሁለቱ ሃይማኖቶችን ጎራ ለይቶ ያጨፋጨፈ እንደነበረ እናውቃለን። ሙስሊምና ክርስቲያን አንዱ የሌላውን ቤተ እምነት ገንብቷል፣ በእቁብና በእድር ተረዳድቷል፣ ለሀገር በአንድ ጉድጓድ ተቀብሮ በአንድነት ባንዲራውን ከፍ አድርጓል።
በዚህ ፍቅር ውስጥ የሁለቱም ቤተ እምነቶች አስተዋጽኦ ከፍተኛ ነው። ኢፍጣር በመስቀል አደባባይ ቢደረግ ምን ችግር አለው? መርሃ ግብሩ ለሀገር ጸሎት ማድረጊያ ነው። ለሀገር በጋራ ለመጸለይ የተስ ቢሆን ምን ችግር አለው? እንኳን መስቀል አደባባይ ቤተ ክርስቲያን ጓሮ ብናፈጥርና ለሀገር ሰላምና አንድነት ብንጸልይ ምን ችግር አለው? የቤተ ክርስቲያን ደጃፍ የኛ አይደለምን? ታቦት ለጥምቀት በበራችን ሲያልፍ ደጁን እያጸዳን ውሃ እያርከፈከፍን ታቦት እናሳልፍ የለም? ፍቅራችን ይህ አይደለምን? ዛሬ ምን ተገኘም? ለመሆኑ በመስቀል አደባባይ የዋቄፈና እምነት አንዱ የበዓል መገለጫ የሆነው እሬቻ ተከብሮ የለም? መስቀል አደባባይ ወደ አብዮት አደባባይ ተለውጦም የፖለቲካ መራወቻ አደባባይ ሆኖም አልነበረም? የፖለቲካ ፓርቲዎች መሰብሰቢያ አልነበር? የዘፈን ኮንሰርት እየጨፈረበት አልነበር? የቦብ ማርሊ ልደት አልተከበረበትም? ጥላሁን ገሰሰን አልቅሰን አልሸኘንበትምን? መለስ ዜናዊን አልተሰናበትንምን? ለዶክተር አብይ ሰልፍ አልወጣንበትም? ይህ አደባባይ በርካታ ተግባራት ተከናውነውበታል። አሁንም የመኪና ማቆሚያ ተገንብቶበታል። ታዲያ እኛ ወንድም እህቶቻችሁ ለአንዲት ሰዓት ቁጭ ብለን ብናፈጥርበት ምን ችግር አለው? መስጊድ እየሰራበት አላልን? የይዞታ ጥያቄ አልመጣም? ያላትን የምታካፍል ቤተ ክርስቲያን መስቀል አደባባይን ለኢፍጣር አላካፍልም ማለት ከክብሯና ከታሪኳ አንጻር ይጠበቃልንም? እውነት ለመናገር ከቤተ ክርስቲያኗ የሚጠበቀው በመስቀል አደባባይ የኢፍጣር ፕሮግራም አዘጋጅታ 5000 ሙስሊሞች እንዲያፈጥሩ ብትጋብዝ ድንቅ ስራ ነበር። ይህ ነው ከታላቋ የሀገር ሀብት ቤተ ክርስቲያን የሚጠበቀው። አንዳንዶች መስቀል አደባባይ ወደ ኢድ አደባባይ ይቀየርልን ብላቸዋል የሚል ክስ ሲያቀርቡ ይሰማል። ሐሰት! ይህ የአንድ ጽንፈኛና ሌላ እኩይ አላማ ያነገበ ሰው መፈክር እንጂ የእኛ ሙስሊሞችም ሆነ የኢፍጣር መርሃ ግብሩ አስተባባሪ ሀላል ፕሮሞሽን ሀሳብ አይደለም። የጉዞ አድዋ መስራቹ መሐመድ ካሳ ይህን ሀሳብ ያመጣል? እሱ ነው ከአስተባባሪዎቹ አንዱም። አስተባባሪዎቹ በፎቶ እንደሚታየው መስቀል አደባባይ ብለው ነው የለጠፉት። በማስታወቂያም መስቀል አደባባይ ነው ብለው ያስነገሩት። እኛ ሙስሊሞች አንድም ጊዜ ይህን አጀንዳ አንስተን አናውቅም። ዛሬ ነው እየሰማ ነው። እኛ የተቃወምነው የምናከብራት ቤተ ክርስቲያን የጻፈችው ደብዳቤ ልክ አይደለም፣ ሙስሊሞችን ያስከፋል ብለን ነው። በአንድ ወፈፌ ሰው መፈክር በርካታ ሺዎችን የከለከለ ደብዳቤ ልክ አይደለም በማለት ነው እየተቀየም ነው። መፈክሩ የአንድ ግለሰብ ነው። ደብዳቤው ግን ሚሊዮኖችን የምትመራ ታላቅ ቤተ ክርስቲያንን የሚወክል ነው። ይህንን አይናችንን ጨፍነን ማለፍ ይከብደናል። ጉዳዩ በግልጽ ደብዳቤው ላይ ሰፍሯል። ከዚህ የተለየ ማስተካከያም ሆነ ጭማሪ ቅናሽም ለማድረግ ከደብዳቤው ዓላማ ውጭ ነው። አይናችንን መቼም ልንጨፍን እንደማንችልና ይህን አድሎ በዝምታ መቀበል እንደሚከብደን መታወቅ አለበት። ኢትዮጵያ የሁላችን ችንም ናትና ሀገራችን ኢትዮጵያ ከሁሉ ጊዜ በላይ ዛሬ አንድነቷን እንፈልጋለን። እኛ ሙስሊሞች የሀገር ልጆች እንደሚያውቁት በህዳሴው ግድብ ከሱዳንና ግብጽ ጋር አንገት ለአንገት ተያይዘን ለሀገር እየተዋደቅን ነው። አረበኛን የሚችሉ ሙስሊም ወንድም እህቶች ለሀገራቸው እየተዋደቁ እየታገሉ እንዴት ምንም ችግር ለሌለው የአንድ ሰዓት ኢፍጣር ፕሮግራም እንዴት አጀንዳ ይሆናል? ይህ ለጽንፈኞች አጀንዳ መስጠት አይሆንም ወይ? አንድነታችንን አይከፋፍልም ወይ? ለውጭዎች የኢትዮጵያ ጠላቶች ሲሳይ አይደለምንም? ለሀገር ውስጥ ጽንፈኞችስ ማነሳሻ ሊሆን አይደል? ጽንፈኞች ኢትዮጵያንን አጋጅተው ሀገራችንን ለመበተን የማይፈነቅሉት ድንጋይ የለም። እነሆ አሁን ደግሞ ሙስሊም ኢትዮጵያውያን የሀገራቸው አደባባይን ለአፍጥር መጠቀም አይችሉም የሚል ጽንፍ የረገጠ ቅስቀሳን ጀምረዋል። ሙስሊም ኢትዮጵያውያን ሌላ ሀገር የለንም፣ ሀገራችን ኢትዮጵያ ናት ብለው ነው በየአረቡ ሚዲያ ላይ ጸረ ኢትዮጵያ አቋም የሚያራምዱ የአረብ ሹማምንቶችን፣ ጋዜጠኞችን፣ አክቲቪስቶችን ወዘተ በአባይ ጉዳይ ላይ ሲሞግቱ የሚውሉት። ይህን የቤተ ክርስቲያን አባቶች ሊረዱልን ይገባል።
ስንት ችጋር ያለብን፣ ስንት ያብሮነት ጉዞ ያለብን፣ ከሚያያይዘን የሚከፋፍለን ጉዳይ ላይ መገኘት የለብንም። ስንት የጋራ ጥላትን መመከት ሲገባን በዚህ አልፎ ሂያጅ ትንሽ ነገር ስሜት የሚያሻክር ተግባር የሚጠበቅ አይደለም። ሀገራችን ኢትዮጵያ በሱዳን፣ በግብጽ፣ በአሜሪካና የአውሮፓ ህብረት ከውጭ ከሀገር ውስጥ ደግሞ በባንዶች እንደ ክራር ክር ተወጥራ በምትገኝበት ወቅት ዜጎች ብሔር፣ ሃይማኖት ሳይለዩ በአንድነት መቆም ያለባቸው ጊዜ አሁን መሆኑ ሀቅ ነው። ዛሬ በጋራ መፈናቀል፣ መገደልና በተለያየ የጽንፈኝነት ዜጎችን የሚጎዳ አካሄድን በአንድነት መቃወምና በአንድነት መቆም ያለብን ጊዜ ነው። የሃይማኖት ተቋማት ደግሞ ለዚህ አንድነት ፊት ለፊት መቆም አለባቸው። ሀገር ሰላም ሆና ነዋሪው በሰላም ወጥቶ እንዲገባ ከምንም በላይ ሰላምና መረጋጋት እንዲሰፍን ማድረግ ያስፈልጋል። ሰላምና መረጋጋት እንዲሰፍን ደግሞ በፖለቲካው፣ በማህበራዊ ኑሮ፣ በእምነት ተቋማት ዙሪያ በመተማመንና በመተሳሰብ መሰረት ያደረገ ስራ መስራት ከሁሉም ሀገር ወዳድ ዜጋ ይጠበቃል። ያም ሆኖ እያለ በተቋም ደረጃ የሚሰሩ አንዳንድ ስህተቶች አማኞች በተለያየ ጎራ ሆነን በእሰጥ አገባ ጊዜያችን እንድናጠፋ ከማድረግ ባሻገር ለሌላ ስጋት እንዳይዳርገን ያሳስበኛል። አሁን ካለው ቆሻሻ ፖለቲካ ልኬት አንጻር ፖለቲከኞች የችግሮችን ዙር ማክረር ስለሚወዱና ለራሳቸው በሚመቻቸው መንገድ እንዲሄድላቸው ስለሚፈልጉ የህዝብን መተራመስ ይፈልጋሉ። በዚህ በኩል እንደ ሁሌው ቤተ ክርስቲያኗ ከህዝብ ጋር በመሆን ይህን ጊዜ በአብሮነት በመቻቻል እና በመደጋገፍ ማለፍ ይጠበቅባታል። እኛ የምናውቃት ኢትዮጵያ ሙስሊም ክርስቲያኑ ተዋህዶ ያለባት ናት። መርካቶ ራጉኤል ደጃ ደላኗር መስጊድ ጁማአ የሚሰገደው ወዳጆቼ ሲመጡ የሚሰግዱበት ነው በማለት መስገጃ የሚገዛ ክርስቲያን ወዳጆች ሮብ አርብ ወደ ቤት እንደሚመጡ ሲነግሩት የጾም ምግብ እንዲዘጋጅላቸው የሚያደርግ ሙስሊም ያለባት ናት ኢትዮጵያ። ይች ናት የኛ ኢትዮጵያ። ከዚህ የሞራል ከፍታ መውረድ የለብንም። ኢትዮጵያችን ለዘላለም ትኖር። ማሳሰቢያ፣ በዚህ ፖስት ስር ስድብና ሃይማኖትን የሚያንቋሽሹትን በተቻለኝ አቅም በብሎክ አጸዳለሁ። አላማቸው የጠላት የሆነ የውስጥ ባንዶችን አስተያየት ባላየ እለፉት እንጂ አትመልሱላቸው። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን ሰብስክራይብ ማድረጉን አይርሱም።